ጤና ይስጥልኝ። እንኳን ወደ ዩኒቨርሳል ቱቶሪያል ኢኤስ የትምህርት ክፍል ዝግጅት በደህና መጡ። ይህን የትምህርት ክፍል ዝግጅት ለመደገፍ ላይክ፣ ሼር እንዲሁም ሰብስክራይብ ማድረግ አይዘንጉም። ይህንን ቻናል በቀላሉ ለማግኘት እንዲችሉ የዩቲዩብ መፈለጊያው ላይ ዩኒቨርሳል ቱቶሪያል ኢኤስ ብለው ከጻፉ በቀላሉ ማግኘት ይቻላል። ጥሩ። ስለዚህ ዛሬ የምንወያየው ስለ ኮንዲሽናል ሴንቴንስ ነው ማለት ነው። ኮንዲሽናል ሴንቴንስ ምን ማለት ነው? ሊሆንም ላይሆንም ሊፈጸም ወይም ላይፈጸም የሚችሉ ነገሮችን እርግጠኛ ያልሆንበትን ሐሳቦች የምንጽፍበት የአረፍተ ነገር አይነት ነው። ኮንዲሽናል ሴንቴንስ ስንጽፍ ለምናስገባቸው ግሶች በጣም ጥንቃቄ ማድረግ አለብን። ግሶች ወይም ቨርብ ለምንላቸው ማለት ነው። የምናስቀምጥበት ቦታ ልዩነት ስለሚያመጣ ማለት ነው። ኮንዲሽናል ሴንቴንስ ላይ ሁለት አይነት ክፍሎች አሉ። ኢፍ ክሎዝ እና ሜን ክሎዝ የምንለው አለ። ኢፍ ክሎዝ የምንለው በኢፍ የምንጀምርበት ቦታ ነው። ሜን ክሎዝ የምንለው ደግሞ ከኮማ በኋላ የኮንሲኩዌንሱን ወይም ደግሞ የአንድን ነገር የተጻፈውን የምክንያቱን ውጤት የምናስቀምጥበት ቦታ ነው ማለት ነው። ስለዚህ ከኢፍ ከጠቀስን በኋላ ኮማ ማድረጋችን በጣም አስፈላጊ ነው ማለት ነው። ለምሳሌ አንድ ኮንዲሽን እውነት ከሆነ ስለዚህ የሆነ ውጤት ይኖራል። የሆነ ውጤት መከሰቱ አይቀርም ማለት ነው። ኮንዲሽናል ሴንቴንስ የተለያዩ ታይፕስ አሉት። ወሳኞቹ 4 ናቸው። ዜሮ ኮንዲሽናል ሴንቴንስ፣ ፈርስት ኮንዲሽናል ሴንቴንስ፣ ሰከንድ ኮንዲሽናል ሴንቴንስ እና ሰርድ ኮንዲሽናል ሴንቴንስ የምንለው ነው። እነዚህ 4ቱ የኮንዲሽናል ሴንቴንስ አይነቶች ናቸው ማለት ነው። ዜሮ ኮንዲሽናል ሴንቴንስን የምንጠቀመው መቼ ነው? ዜሮ ኮንዲሽናል ሴንቴንስን የምንጠቀመው በጠቅላላ እውነት የሆኑ የማይለወጡ በእርግጥ ለሚፈጸሙ ነገሮችን በዜሮ ኮንዲሽናል ሴንቴንስ እንጠቀማለን ማለት ነው። እዚህ ጀነራል ትሩዝ ወይም ሃቢቹዋል አክሽንስ የሆኑ ነገሮችን በጠቅላላ የምንጠቀመው በኮንዲሽናል ዜሮ ኮንዲሽናል ሴንቴንስ ላይ ነው ማለት ነው። እስቲ አንዳንድ ምሳሌዎችን እንመልከት። ለምሳሌ if you don't brush your teeth, you get cavities። እዚህ አረፍተ ነገር ላይ በኢፍ ነው የጀመረው። ከዛ ኮማ አስገባና ውጤቱን ደግሞ ጻፈ። ጥርሱን አንድ ሰው ካልተቦረሸ የጥርስ መቦርቦር ያጋጥመዋል። ይህ ምንም ጥያቄ የለውም። ባዮሎጂካሊ ሆነ ሳይንቲፊካሊ ሆነ ፋክት ነው፣ የሚቀየር ነገር አይደለም። ለዛ ነው በዜሮ ኮንዲሽናል የምናስቀምጠው። ስለዚህ if you don't brush your teeth, you get cavities። ለምሳሌ ሌላ ምሳሌ እንጨምር። when people smoke cigarettes, their health suffers። ይህም ሌላ የዜሮ ኮንዲሽናል ሴንቴንስ አይነት ነው። ሰዎች ሲጋራ ካጨሱ ጤናቸው ይጎዳል። የሚለወጥ ነገር የለም። ይሄ እውነተኛ ሀቅ ነው። ጀነራል ትሩዝ ነው፣ ሳይንቲፊካል ትሩዝ ነው ማለት ነው። ስለዚህ ዜሮ ኮንዲሽናል ሴንቴንስን የምንጠቀመው በጀነራል ትሩዝ ነው። ሁልጊዜም ኢፍ ክሎዙ ላይ ሲምፕል ፕሬዘንት ቴንስ ወይም ቨርብ ዋንን እንጠቀማለን ማለት ነው። እንጠቀማለን ኢፍ እንዲሁም ዌን ኢንተርቼንጀብሊ ማስገባት ይቻላል። ለምሳሌ ቅድም የተጠቀምኩት ኤግዛምፕል ላይ ዌን ፒፕል ስሞክ ሲጋሬት ዌን የሚል ያስገባሁት ዌን። እዚህ እንዲያደርገን እንሰራለን ማለት ነው። ቀጥሎ የምንመለከተው how to use first conditional sentence። ዜሮን ተመልክተናል። አሁን ደግሞ ፈርስት ኮንዲሽናል ሴንቴንስን እንመለከታለን። ፈርስት ኮንዲሽናል ሴንቴንስን የምንጠቀመው አሁንም በተመሳሳይ ኢፍ ክሎዝ እንዲሁም ሜን ክሎዝ ይኖረዋል። የምንለየው ኢፍ ክሎዙ ላይ ቨርብ ዋን ካለ ሜን ክሎዙ ላይ ዊል ፕላስ ቨርብ ዋን ይኖራል። ይሄ ፎርሙላው ነው። እስቲ ምሳሌ እንመልከት። ለምሳሌ if you rest, you will feel better። ይሄ አሁን ቆንጆ ምሳሌ ነው። ከኢፍ አጠገብ ያገኘነው ከኮማ በፊት ቨርብ ዋን ነው።
ስለዚህ ሜን ክሎዙ ላይ ሊኖረው የሚችለው ግዴታ ዊል ፕላስ ቨርብ ዋን ማለት ነው። ዊል ፕላስ ፊል ቨርብ ዋን ናት። ይህንን ነው የምናደርገው ማለት ነው። እዚህ ኢፍ ክሎዙ ላይ ቨርብ ዋን ካገኘን ቀጥታ ሜን ክሎዙ ላይ የኮንሲኩዌንስ የውጤቱ ቦታ ላይ ዊል ፕላስ ቨርብ ዋን እንጠቀማለን ማለት ነው። ስለዚህ ፈርስት ኮንዲሽናል ሴንቴንስ ብዙ ጊዜ ኤክስፕረስ የሚያደርገው ለወደፊት የሚያጋጥሙ ጋራንቲ የሌላቸው ማለት ነው። ኤክስፕረስ ሲቹዌሽንስ in which the outcome is likely to happen in the future። ስለዚህ ሊያጋጥምም ላያጋጥምም ይችላል፣ ግን እርግጠኛ ያልሆነው ነገር ማለት ነው። if you rest you'll feel better። አንድ ሰው ካረፈ ይሻለዋል፣ የተሻለ ሁኔታ ላይ ሊገኝ ይችላል፣ ጥሩ ስሜት ሊሰማው ይችላል፣ ግን ላይሰማውም ግን ይችላል። ግን ላይክሊ የሆነ ኮንዲሽን ነው ብለን መናገር እንችላለን ማለት ነው። ቀጥሎ how to use second conditional sentence የሚለውን እንመለከታለን። second conditional sentence የምንለው they are conditional sentence that useful for expressing outcomes that are completely unrealistic or will not likely happen in the future ማለት ነው። እንደዚህ አይነት ነገሮች ሰከንድ ኮንዲሽናል ሴንቴንስ ላይ የምንጠቀማቸው። እነዚህ ፖሲቢሊቲያቸው በጣም አነስ ይላል። ከፈርስቱ በጣም አነስ ያለ አጋጣሚ ነው የሚኖራቸው። ለምሳሌ if I owned a zoo I would let people interact with the animals more። ገና ለገና ነው እንግዲህ ገና ለገና የእንስሳ ማቆያ ካለኝ ነው። ፕሮባቢሊቲ በጣም ያነሰ ነው ማለት ነው። የዛን ጊዜ ሰዎች ኢንትራክት ከአኒማል ጋር እንዲያደርጉ አረጋለሁ ነው። አሁን ፎርሙላው ላይ ይበልጥ ትኩረት እናድርግ። ኢፍ ክሎዙ ላይ ቨርብቱ ካገኘን ከኢፍ አጠገብ ቨርብቱ ካገኘን ግዴታ ሜን ክሎዙ ላይ ውድ ፕላስ ቨርብ ዋን እንጠቀማለን። ውድ ሊቀያየር ይችላል። ውድ፣ ኩድ፣ ማይት ሊሆን ይችላል። ሞዴል ቨርቦቹ ሊቀያየሩ ይችላሉ። ስለዚህ ኢፍ ክሎዝ ላይ ቨርብ ቱ ካገኘን ሜን ክሎዝ ላይ ውድ ፕላስ ቨርብ ዋን እንጠቀማለን ማለት ነው። how to use third conditional sentence። third conditional sentence are used to explain that present circumstances would be different if something different had happened in the past። ይሄ third conditional sentence የምናይበት መንገድ ነው ማለት ነው። ለምሳሌ if you had told me you needed a ride I would have left earlier። ይሄ ፖሲቢሊቲ በጣም ያነሰ ሲሆን የምንጠቀመው ነው ማለት ነው። እና ላይክሊ በፊት ያላጋጠመም ጭምር ነገር ማለት ነው። የምንጠቀመው ታይፕ 3 ላይ ነው። ለምሳሌ እዚህ ጋር አሁን ያየነው ላይ had ፕላስ ቨርብ 3 ኢፍ ክሎዙ ላይ ይኖራል። had ፕላስ ቨርብ 3 ማለት ፓስት ፐርፌክት ቴንስ ማለት ነው በኢፍ ክሎዙ ላይ የሚኖረው። ሜን ክሎዙ ላይ ውድ ፕላስ ሃቭ ፕላስ ቨርብ 3 እንደግማለን ማለት ነው።